የኢትዮጵያም የኤርትራኖች መለያየት አላስፈላጊ የሆነ ነገር ነው እና አሁንም ወንድማማች የሆኑ ሀገሮች ናቸው። አንድ ላይ እንደ ድሮ አሁንም ተቀላቅሎ መኖሩ ትልቅ ነገር ነው። እኔ በበኩሌ በታገለ ደስ ብሎኛል። አብረን የተማርኩትም ያደግኩትም አሉ። በሚሄዱበት ሰዓት በለቅሶ ነው የተለያየ ነው። እግዚአብሔር አንድ ቀን በሰላምና በፍቅር ያገናኘናል የሚል እምነትም ነበረኝ። ያው እግዚአብሔር እንግዲህ ሁሉን ነገር ደግሞ ከእግዚአብሔር ምሳኔ የለም። ጊዜው ደርሶ ሰዓቱ ደርሶ እንግዲህ ሲመጡ እንገናኛለን። እየጠበቅኩ ነው እንደ እግዚአብሔር ፈቃድ። እንደ ሀገር አብሮ የኖረ ህዝብ ነው። በሃይማኖትም በሁሉ ነገር የተሳሰረ ህብረተሰብ ነው። ተዋልዶ አልተለ መለያየትም የሚገባቸው አልነበሩም። ከኛም በኩል የሚገባን አልነበረም። እኔ ደስ ብሎኛል። ጥሩ ነው። በትክል የት ነው ያላችሁት? መቀሌ። በጣም ነው ደስ ያለን። ያው ድሮም ወንድማሞች ነን፣ አሁን ወንድማሞች ሆነን በጣም ነው ደስ ያለን። በጣም ደስ ብሎናል። በበኩሌ ደስ ብሎኛል በጣም። እንደው አካባቢዎት የሚያውቁት ከአስመራ የተወለደ ወይ ኤርትራዊ የሆነ አብሮ አደግ ነበሮት? አዎ አዎ፣ አጎቶች አሉኝ፣ የአክስቶች ልጆችም አሉ። ያው በስልክ ተገናኝተናል። ሰላም ናቸው። ያው ደስ ብሎናል። በስልክ ማለት ነው። ስልኩ ጀምረዋል ስልክ። ያው ተገናኝተናል። ያው ደስ ነው ያለን። በስንት አመት ተገናኛችሁ ማለት ነው? ከስንት አመት መለያየት በኋላ? ከ25 አመት ማለት ነው። ከ25 በኋላ በቃ እንደተዘጋፈ ስልክ የለም። ያግኝቻቸው አላውቅም። እና ሁሉም በህይወት አገኟቸው? አዎ አሉ፣ አሉ፣ በህይወት አሉ። ሰላም ናቸው፣ ደህና ናቸው። ልክ ትናንትና በዶክተር አብይ እንደሄደ እንደተከፈተ ወዲያው ደወሉልን። እነሱ ነው የደወሉልን፣ ደግሞ እኛ አልደወሉም፣ እነሱ ነው የደወሉልን። ምን ተሰማችሁ? መቼም ድምጻቸውን ስትሰሙ በጣም ደስ አለን። መቼም ያልሞተ ይገናኝ አይደለም። በጣም ደስ ነናለን። ያው እግዚአብሔር ያው ለዚህ ስላደረሰን ደስ ብሎናል። ስለዚህ አሁን ወደ አስመራ ጉዞ እየተዘጋጃችሁ ነው? እነሱስ ወደ ኢትዮጵያ ለመምጣት? በጣም በጣም አዎ፣ እንሄዳለን። እንኳን ደስ አላችሁ። እንኳን ለዚህ አበቃን፣ ለዚህ ቀን የተቀደሰ ቀን። መቀሌ ነን። በጣም የምንፈልገውና የምንጠብቀው የነበረ ጉዳይ ነው። ለምሳሌ እኔ ኤርትራ ነው ተወልጄ ያደግኩት፣ ኢትዮጵያዊ ነኝ። ስራ 4 አመት በፊት ነው ከዛ የመጣሁት እና ድንበር አካባቢ ያለ ህዝብ በጣም ተጎድተዋል። ለምሳሌ ዛላንበሳ፣ እዚህ አዲግራት የንግድ እንቅስቃሴው እንዳለ ሞቶ ነበር። አሁን ግን ይነሳል ብለን ተስፋ እናደርጋለን። ህዝቡ እያለቀሰ ነው የላከን ስንመጣ ወደዚህ ማለት ነው፣ ወደ ሀገራችን እያለቀሰ ነው የላከን። እንግዲህ ከ14 አመት በኋላ ከአብራ አደጎቻችን እንገናኝ ነው ማለት ነው። በጣም ደስ የሚል እና በጣም የምንጠብቀው ነበረን። እዚህ አካባቢ ማን የሞተው ምናምን እስኪባል ድረስ ማለት ነው ህፃኑ፣ አዛውንቱ፣ ወጣቱ በጣም እያለቀስ ነው የላኩን። አንረሳውም ያን ጊዜ 2001 ላይ ነው 2001 በፈረንጅ አቆጣጠር ማለት ነው። እና በጣም በጣም አልቅሰው ነው የላኩን። አሁን ደግሞ ተገናኝተን የደስታ ለቅሶ እንደምናለቅስ ተስፋ አደርጋለሁ። በጣም በዚህ አጋጣሚ ጠቅላይ ሚኒስትራችንን እናመሰግን እንወዳለን። በጣም ህዝቡ በተለይ ሁለቱም የትግራይና የኤርትራ ህዝብ በጣም ሲጠባበቅበት የነበረ ጉዳይ ስለሆነ ማለት ነው እና በጣም ደስ ይላል። ስለዚህ አሁን አስመራ ለመሄድ እየተዘጋጁ ነው እርስዎ? አዎ፣ በዛውም ማሳዋ ጎብኝተን ምናምን እንድንመጣ ነው። መቼ? ወንድሞቻችን ጋር እንገናኛለን። የ12 አመት ልጅ እያለሁ ወደዚህ መጣ ወደ አስመራ። ግን ውስጤ ፍቅር እንዳለኝ ታውቂያለሽ አይደል? የልጅነት ትዝታ አይጠፋም። የአዲስ አበባ ፍቅር መቼ የትም ትውልድ አዲስ አበባ ደግ ወይ ደግሞ ጎላ ሰፈር ደግ ነው የሚባለው። በቃ በጣም ነው ደስ ያለን። እንደዚህ እንደ በቃ ህልም የተሰማን በቃ ሁላችንም በቃ እንደዚህ አይነት በቃ አይተናናቅም። እንደዚህ እኔ እንጃ እንደዚህ አይነት ደስታ አልታየም። በቃ ይህ ሁሉ ሚኒስተር ሰማታቸው የሚሉ ሰማቸው ጎረቤቶች ሆነ የደስታ አቡንን እየጠጣ ምናምን ያለ ነው። በጣም ደስ ይላል። በጣም ትላንትና ተይዘናስ በቃ ሁላችንም ልባችን እንዴት እንደነበር በቃ መቆጣጠር ነው እንዲ ያለን በቃ። አሁንም በጣም ቁጣጣሽ በአንድ ላይ ነው የምንውለው እኮ ብሎናል አድዳቢ። አዎ በቃ በአንድ ላይ ነው የምንውለው። ነው ማለት አስቀድሜ ከሁኔታው በፊት ወደዚህ መጥቼ ነበር። ከዛ በኋላ እንደገና ተመለስኩኝ። አጋጣሚ ሆኖ በሁኔታው ምክንያት ወደዚህ ለመጠረዝ ተጠርዘን የመጣ ነው እና ማለት ኢትዮጵያ ማለት ተወደን ያደግንባት ሀገር ነች። ከትፍራችንን ትተን የመጣንባት ሀገር ነች እና በጣም በጣም በቃ ናፍቁት ይዘን ነበር። በናፍቁት ስቃይ ተይዘን ስንሰቃይ ነበር እና አሁን ግን ያው እግዚአብሔር ይመስገን የተፈጠረ የሰላም ድርድር እንግዲህ ዳግመኛ ኢትዮጵያን ለማየት እድል ይፈጥርልኛል ብዬ አስባለሁ። በጣም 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 ቆንጆ ነበር። እኛ 5 ሰዓት ተኩል ውጭ ወጥተናል ከተማ ጠዋት ሌሊት። ቁርስ አልበላንም ምናምን አልበላንም። ጥሩ በቃ ሊገልጠው አይችልም። አብይ ነብይ ነው የሚባል አብዩ ነብዩ እንደዛ ትንሽ ልጅ አዎ
የአርባ አመት ልጅ እንደዛ ሲያርግ ጥሩ ነው። በጣም ቆንጆ ያስገርማል። ተደስተናል። በጣም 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 አዎ። ከሀያ አመት በኋላ አዲስ የተወለድን መሰል ተመስገን። ይሄ የአምላክ መልእክት ነው የምንለው ለሰው የመጣ አይመስለኝም። የእግዚአብሔር ነው። ኢትዮጵያ ኖረዋል። ወንድም ያለ እሳ እዛ ኢትዮጵያ ወንድም ያለ ድርጃዋ የተገናኛችሁ በስልክ? ስልክም ተጀምሯል ዛሬ? አልተገናኘንም። አዎ አሁን ስልክ ጀምረዋል። ሌላ ቀን ደግሞ እንመጣለን። ዋ እናንተ ደግሞ አስመራ ምጡ። እንመጣለን እንመጣለን። እሺ አቢ ለቢ አቢ ለቢ ቡናው ነቢ እየፈላ እኮ ነው። አይሽ ደስታ? አዎ ሰማሁኝ እኮ ሰማሁ። እያከበራችሁ ነው እንግዲህ፣ ደስታችሁን እያጣጣማችሁ ነው። አዎ ደስታችን ነው። ቡና እየጠጣን በጣም ደስ ይላል።